የኢትዮጵያ ማፈሪያዎች በየአቅጣጫው እኛ ስልጣን ካልያዝን ኢትዮጵያና ህዝቧ በሰላም ውለው አያድሩም ብለው በየቦታው ዜጎችን የሚገሉና የሚያፈናቅሉ ቡድኖች ታሪክ ይቅር የማይላቸው የኢትዮጵያ ማፈሪያዎች ናቸው። የመቶና 150 ዓመት ታሪክ እየመዘዙ አንዱን ህዝብ በሌላው ላይ እንዲነሳና ጥላቻ እንዲነግስ እሳት የሚቆሰቁሱ ኃይሎች ዛሬም ሆነ ነገ የኢትዮጵያ ማፈሪያዎች ናቸው። የኢትዮጵያ ታላቅነትና ገናናነት የሚያማቸውና የህዝቡ ፍቅርና አንድነት የሚጎረብጣቸው አገሪቱንም ለማፈራረስ ሌት ተቀን የሚተጉ የፖለቲካ ቡድኖችም ሆኑ አማጽያን ኃይሎች የኢትዮጵያ ማፈሪያዎች ናቸው። ጽንፈኛ ብሔርተኝነትንና የዘር ፖለቲካን የሚያቀነቅኑ የፖለቲካ ሊቃንና አክቲቪስቶች የኢትዮጵያ ማፈሪያዎች ናቸው። ትልቋን ሀገር ክደው ለቡድናቸውና ለፓርቲያቸው ጥቅም በመስራት ላይ የሚገኙና እየሰሩ ያሉ ግለሰቦች የኢትዮጵያ ማፈሪያዎች ናቸው። ኢትዮጵያ ግን በክፉ ቀን ልጆቿ ታፍራና ተከብራ ለዘላለም ትኖራለች። ክብር ለመከላከያ ሰራዊት! ፈጣሪ ኢትዮጵያና ህዝቦቿን ይጠብቅ።